ልጁን ቁርስ ምሳ አለ ራት አለ ያን ቁርሶም ይሰጥበት ጊዜ አይደለም በእውነቱ አሁን ጊዜ በጣም ከፋ እና መንግስት ዞር ብሎ ቢያየን ድሃውን ዞር ብሎ ቢያይ ወገኑን ቢያይ ጥሩ ነው ኑሯቸውን በአዲስ አበባ ያደረጉትና የለት ጉርሳቸውን አሊያም ያመት ቀለባቸውን ለመሸፈን በየሰው ቤቱ ልብስ በማጠብ ኑሯቸውን የሚገፉት ወይዘሮ አበበች የሁለት ልጆች እናት ናቸው እሳቸውና ባለቤታቸው የቀን ስራ ሰርተው የሚያገኙት ገቢና በየጊዜው እየጨመረ ያለው ዋጋ ንረት ኑሯቸውን መደገፍ ቀርቶ በልቶ ለማደር እንኳን እንደተቸገሩ ይናገራሉ። ሰው ቤት ልብስ አጥቤ በርበሬ የሚዘጋጅ ካለ በርበሬ አዘጋጅቼ አሻሮ የሚቆላ ካለ አሻሮ ቆልቼ አሁን ከጊዜ በኋላ ደግሞ አሻሮም ተኩት አይኔ ብሌኑ ዞረ ያቀርቅር ያጠፉበት ሁለት ልጆች አሉ። ከባለቤቴ ጋር አራት ነን። እሱም ያተራሩጦ የቀን ካገኘ ያገኘ ካጠማጣ ያው እንደ ነገሩ እንኖራለን። ከዚህ ቀደም የወር ቀለባቸውን የሚሸፍን 20 ኪሎ ጤፍ እስከ 1000 ብር ይገዙ እንደነበር የሚገልጹት ወይዘሮ አበበች ዛሬ ሲመጡ ይህንን ማግኘት እንዳልቻሉ ከዛ ይልቅ ከዚህ ቀደም ይሸምቱት የነበረውን 20 ኪሎ ጤፍ በመቀነስ በ1800 ብር 15 ኪሎ ጤፍ ብቻ መግዛታቸውን ያነሳሉ። በዚህም የኑሮ ውድነቱ ህይወታቸውን እንዳከበደባቸው ነው የሚገልጹት። 20 ኪሎ በ1000 ብር አስፈጭ ነበር። አሁን ደግሞ 1800 ብር 15 ኪሎ 15 ኪሎ እንግዲህ ምን ያህል ለውጥ አለው አስቢው። 5 ኪሎ ልዩነት እንግዲህ ድሃው እንግዲህ መንግስት ዞር ብሎ ቢያየን ለድሃው። ምክንያቱም በዚህ መደድ ላይ እንደኔው አይነት ደካማ ብዙ ይኖራሉ በየቤቱ በልብስ አጥባ በምንም የቀን ስራ ሰርቶ የሚኖር ያ ሰው ደግሞ በዚህ ኑሮ መኖር አይችልም። ልጁን ቁርስ ምሳ አለ ራት አለ ያን ቁርሶም ይሰጥበት ጊዜ አይደለም በእውነቱ አሁን ጊዜ በጣም ከፋ እና መንግስት ዞር ብሎ ቢያየን ድሃውን ዞር ብሎ ቢያይ ወገኑን ቢያይ ጥሩ ነው ብዬ ነው የምለው። አዲስ አበባ ሸማቾች ማህበራት የቂርቆስ ክፍለ ከተማ ዩኒየን በበኩሉ ቀደም ሲል ወደ መጋዘን ያስገባውን ጤፍ ለህብረተሰቡ እያቀረበ ቢሆንም ከህብረተሰቡ ፍላጎት አንጻር ያከማቸው ጤፍ በቂ ባለመሆኑ መንግስት በአቅርቦት ላይ የሚስተዋለውን ችግር በአፋጣኝ ሊፈታ ይገባል ብለዋል። ከአራት ሺህ ኩንታል በላይ ጤፍ ክምችት አለን እኛ ጋር። እኛውም ከዚህ በፊት በስድስት ወር ማህበራት ላይ ከሸጥ ነው በላይ በዚህ አንድ ወር ውስጥ ሽያጭ አከናውነናል። ይሄ ደግሞ ምንድነው የሚያሳየው? ገበያው ላይ ያው እንደሚባለው በጣም እየተወደደ ስለመጣ ህብረት ስራ ላይ ደግሞ ያለው ዋጋና አቅርቦት ዝቅተኛ ስለሆነ ህብረተሰቡ ወደ ማህበራት መጥቶ የመግዛት ሁኔታዎች እየታዩ ነው። በዚህ መሰረት ቀጣይ ይሄ ምን ያህል ጊዜ ያቆያል የሚለውን ለመገመት ቢያስቸግርም፣ ግን እንደ አዲስ አበባ ወይም እንደ አንድ ክፍለ ከተማ በቀጣይም እንዲህ አይነት ነገሮች ሰው ሰራሽ ችግሮችን በመሀል ውስጡ ሊኖሩ ይችላሉ። የተለያዩ ነገሮች ሊኖሩ ስለሚችል ሁልጊዜ ዝግጁ ሆኖ መጠበቅ ጥሩ ነው ብዬ አስባለሁ። ጉዳዩን ባልታወቀ ምክንያት የጤፍ አቅርቦት አለመኖሩን የሚናገረው የቂርቆስ ክፍለ ከተማ 0506 ወረዳ ሸማቾች ህብረት ስራ ማህበር የጤፍ አቅርቦት ባለመኖሩ ከዚህ ቀደም ያቀርበው ከነበረው የጤፍ አቅርቦት በታች ለሸማቾች እያቀረበ መሆኑን ይጠቁማል። የጤፍ ዋጋ እንግዲህ በአሁኑ ጊዜ አካባቢ በሀገሪቷ ላይ በመጣው አንዳንድ ችግሮች የዋጋ ግሽፈት አለ። በዚያ የተነሳ በአካባቢ በጣም ጥሩ አይደለም። በእኛ አካባቢ ግን ከዩኒየናችን በሚቀርብልን መሰረት ደህና እየሸጠ ነው። በ52ም ሽጠናል ከዚህ በፊት ያለቀው። አሁን ደግሞ የገባው 50 ኩንታል አስገብተናል። 55 እንሸጣለን። አሁን ፍላጎቱ ገደብ የለም። እኛ የምናደርሰው ለእያንዳንዱ ሰው 50-50 ኪሎ ነው። ስለዚህ ሰው 100 ኩንታልም ይፈልጋል። ለማደረስ ግን ያው አንድ ሰው አንድ ቤተሰብ 50 ኪሎ ለወር በቂ ነው። ወር ጨርሶ ሲመጣ ያው መውሰድ ስላለበት 50-50 ኪሎ ነው እያካፈልን ያለ ነው። ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደር ባወጣው መግለጫ የኑሮ ውድነትና የዋጋ ለመረጋጋት የከተማዋን ነዋሪ የኑሮ ጫና ያከበዱ ፈተናዎች መሆናቸውን እንደሚገነዘብ ገልጾ ከኑሮ ውድነት ጋር የተያያዘውን ችግር ለመቅረፍ ምርት በሸማቾች ማህበራት በኩል በብዛት እንዲቀርብ ከሚሰራው ስራ ጎን ለጎን ምርት የሚደብቁና ህገወጥ ዋጋ ጭማሪ የሚያደርጉ አካላትን መቆጣጠርና እርምጃ መውሰድ መጀመሩን መግለጫው ጠቅሷል። ዋልታ ቴሌቪዥን የጤፍ ዋጋ ግብይት ስርዓቱን በተመለከተ የአዲስ አበባ ከተማ ንግድ ቢሮ ምላሽ እንዲሰጥ ቢጠይቅም በከተማ አስተዳደሩ በኩል ግብረ ኃይል መቋቋሙን በመግለጽ የደረሰበትን በቀጣይ እናሳውቃለን ከማለት ውጪ ተጨማሪ አስተያየት ከመስጠት ተቆጥቧል።